በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። ለኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን በሙሉ በየትኛውም ሀገር ለምትገኙ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም እና በጤና አደረሳችሁ። ለዚህ ችለት ያደረሰን ቸሩ ፈጣሪያችን ልዑል እግዚአብሔር ይክበር ይመስገን። እመብርሃን ወላዲተ አምላክ ትክበር ትመስገን። ቅዱሳን ሊቃነ መላእክት እንደየክብራቸውና ማዕረጋቸው ክብር ምስጋና ይድረሳቸው። ጻድቃን ሰማዕታት ክብር ምስጋና ይድረሳቸው። የአባቶቻችን የሰውራን አምላክ የተመሰገነ ይሁን። እንደ ልዑል እግዚአብሔር ፈቃድ 2014 ምንም እንኳን የቁጣ እሳቱ የሚበረታበት ቢሆንም ለኛ ለኢትዮጵያ ዓለም ብርሃን ቤተሰቦች ግን እፎይታ የምናገኝበት እንዲሆን ተግተን ልንጸልይ ይገባናል። የመከራውን ጊዜ ልዑል እግዚአብሔር አሳጥሮልን ወደ ትንሣኤው ዘመን እንዲያዘልቀን አጥብቀን ልንለምን ልንተጋ ይገባናል። እንደተለመደው ለማንም አዘናጊ ጆሮአችንን ሳንሰጥ በተሳፈርንበት የኢትዮጵያ ዓለም ብርሃን መርከብ ውስጥ ሆነን ፈጣሪያችንን እያመሰገንን ጽዋችንን ይዘን ወደፊት መቀጠል ነው። እስካሁን በሄድንበት የእምነታችን ጉዞ ለስም ኦርቶዶክሳውያን እና ለአባት ነን ለሚሉ ምን እንደሆኑ ስያሜ ላጣንላቸው በሙሉ እኛ በፈረሰው በኩል የምንቆም የትክክለኛ የእናት ቤተክርስቲያን የኦርቶዶክስ ተዋህዶ ልጆች የአባቶቻችን የጀግኖቹ ፍሬዎች መሆናችንን የምናሳይበት ዓመት እንዲሆንላችሁ ወይም እንዲሆንልን ስል ከልባዊ አክብሮት ጋር መልካም ምኞቴ ነው። ዛሬ የተገፋችሁ፣ የተሳደዳችሁ፣ የታሰራችሁ፣ የተናቃችሁ በአጠቃላይ ነገ እንቁ ሽልማት ከልዑል እግዚአብሔር እንደምታገኙ ልትገነዘቡና ተስፋ ልታደርጉ ይገባል። ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ያለን በሮሜ 8:35 ላይ። በዚህ አምላካዊ ቃል መሰረት ልንተጋ ይገባናል። ሁሌ ወደ እውነት ስንጠጋ ዓለማዊ ማንነት ያላቸው ላይላቀቅ የተጣበቀባቸው ሁሉ ቦታ ላይ ሰጡን ይችላሉ። ግን ሐዋርያቶች ያገኙትን ጸጋ ልንናፍቅ ይገባናል። መጽናታችን የግድ ነው። ብቻ በሁሉ እንገፋለን እንጂ አንጨነቅ፣ እናመነታለን እንጂ ተስፋም አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። ሁለተኛ ቆሮንቶስ 4:8-9 ላይ ባለው አምላካዊ ቃል መሰረት ሐዋርያዊ ተልኳችንን እንድንወጣ የተዘጋጀን እንሆን። ንስሐ እንግባ። ንስሐ በገባን ቁጥር ኃይለኞች ነን፣ መንፈሳዊ ብርታታችን ይጨምራል። ሁል ጊዜ ስለ ሁሉ አመስግኑ። ስለዚህ እኛ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች እንደተገባልን ቃል ኪዳን እንደ መልእክቱ እንደ ተጻፈው ሁሉ እየሆነ መቼም እንደ ያየነው እውነት ነው። በ2013 በተለይ ወደ መጨረሻው አካባቢ ያው እንግዲህ እንደምንመለከተው የሬሳ ክምር ብንመለከትም
ሞት በየቦታው ቢነክስም በመልእክት 9 ላይ የተጠቀሰውን አዋጁን መመልከት ነው። አዋጁ ላይ ሞት በየቦታው ይነክሳል ይላል። ይሄንንም ጀምሯል። ከዚህ በፊትም ነግረናቸዋል። መቼም አንድ ገበሬ አጨዳ ሲጀምር ከየት እንደሚጀምር ግልጽ ነው። ከዳር ነው ብለን ያው እንግዲህ እንደ እግዚአብሔር በጎ ፍቃድ እግዚአብሔር ለእናንተ ያለውን ለማስተላለፍ ሞከረናል። እና ከዳር ነው አሁንም አጨዳ የተጀመረው። እንግዲህ ወደ መሃል እስኪደርስ ነው እኛ ምንም የሌለም ይመስለን። ብቻ ስለሁሉም ተዘጋጅቶ መጠበቅ መልካም ነው። ልዑል እግዚአብሔር እንግዲህ ለሚቀጥለው ለ2014 ምን እንደሚሆን የሚያውቀው እሱ ነው። ነገር ግን እግዚአብሔር እንዲያበረታን በሐዘን እንዳንጎዳ ያጽናን። ቋሚ ሁሌ ተጎጂ ስለሆነ ማለት ነው። ለዚህ እግዚአብሔር እንዲያበረታን የኛም ትጋት የኛም ጽናት ወሳኝ ነው። ዛሬ ችን የ2014ን የዘመን መለወጫ በዓል በየትኛውም ቦታ ላይ ሆናችሁ በስራ ላይ፣ በበረሃ፣ በጦር ሜዳ፣ በእስር ቤት፣ ቤትም ቦታ ላይ ሆናችሁ የምታሳልፉ የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን ዛሬ ይሄ የምንመለከተው ጊዜና ሰዓት አልፎ ነገ ለአይነ ስጋ እንዲሁም ደግሞ ተሰባስበን እግዚአብሔርን በአንድነት የምናመሰግንበት ጊዜ እግዚአብሔር እንዲያመጣልን የመከራውን ጊዜም አሁንም በድጋሚ የምንላችሁ እንዲያሳጥርልን ነው መጸለይ ያለብን። መበርታት ዛሬ ባለው ሂደት ውስጥ ብዙም እንደነግድ ሰዎች ታይተናል። ምናልባት በውስጥ ከምታናግሩን አንጻርና ምንም መደንገጥ አያስፈልግም። የኢትዮጵያ ዓለም ብርሃን መልእክታትን የሰማ ሰው አይደነግጥም፣ አይፈራም። እግዚአብሔር ያለው ነው የሚሆነው ብለን ነው ሁልጊዜ እምነታችንን በእግዚአብሔር ላይ አድርገን እኛም ደግሞ በሱ ላይ የጸና ተስፋ የሰጠን ቃል ኪዳናችንን የሰጠን እሱ ስለሆነ የጸና ማንነት ሊኖረን ይገባል። እምነት ጽናትን ይወዳል። ስንጸና መድኃኔዓለም ከጸኖት ጋር ነው የሚቆመው። ሁልጊዜ እንድንጸና ግን መከራና ፈተና ይመጣል። በቤተሰቦቻችን የምንፈተን እንዳለን ግልጽ ነው። ስለዚህ ሁልጊዜ የማይመጣ የሚመስል ቀን መጥቷል፣ እያየነው ነው። ከዚህም በርትቶ ይመጣል። በርትቶ ማንኛውም ሰው ይህንን ጊዜና ሰዓት ሳይ በአካለ ስጋ ከኛ ቢለይ ልናዘን አይገባም። ምክንያቱም የትንሣኤውን ዘመን ማየት ድልም እድልም ነው ተብሎ ከዚህ በፊት በኢትዮጵያ ዓለም ብርሃን መግለጫዎች ላይ ተጠቅሷል። ስለዚህ ይህንን ነው ሁልጊዜ እናስታውስ የሚገባን። እግዚአብሔር እንግዲህ ያበርታን ያጽናን። መብርሃን ወላዲተ አምላክ ርዲተ ልቦና የመከራውም ጊዜ እንዲያጥርልን የእሷ ምልጃና ጸሎት አይለይም። እናንተው ደካማና ኃጢአተኛ ወንድማችሁ ነኝ ከቅድስት ሀገር ኢትዮጵያ። ክብር ምስጋና ለቅድስት ስላሴ፣ ክብር ምስጋና ለእምዬ ማርያም ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።